ሄሎ ጤና ይስጥልን እንደምን አላችሁ የአሃቲው ቤተሰቦች። ዛሬ ኬሚስትሪ የዘጠነኛ ክፍል ኢነርጂ ቼንጅስ ኢን ኬሚካል ሪአክሽን የሚል ቶፒክ ይዤ መጥቻለሁ። ሶ ምንድናቸው? ምንድነው ይሄ ኢነርጂ ቼንጅ? ምን አይነት ታይፕስ አሉ የሚሉትን አብረን እናያለን። እዚህ እንደተጻፈው ኦልሞስት ኦል ኬሚካል ሪአክሽንስ አር አካምፓኒድ ባይ ኢነርጂ ቼንጅስ። ሁሉም ኬሚካል ሪአክሽኖች ማለት በሚቻል መልኩ የኢነርጂ ለውጥ ጋር አብረው ተያይዘው የሚሄዱ ናቸው ወይ ደግሞ በኢነርጂ ቼንጅ የሚታጀቡ ናቸው ማለት ነው። ሶ ኢነርጂ ቼንጆቹ በምን ሊገለጹ ይችላሉ? ኦኬ the energy change can be in the form of ኢነርጂ ቼንጆቹ they can be in the form of heat energy heat release ሊሆን ይችላል፣ ሙቀት ሊኖር ይችላል ማለት ነው። ላይት ኢነርጂ ሙቀት አሁን ማነው ብርሃን ሊታይ ይችላል። ኤሌክትሪካል ኢነርጂ ኤሌክትሪክ ሊመረት ይችላል። ሳውንድ ኢነርጂ ሳውንድ ሊመረት ይችላል። ድምጽ ሊመረት ይችላል። ይሄን በቀላሉ በአካባቢያችን ማየት እንችላለን። ለምሳሌ እንጨት ሲነድ ኬሚካል ሪአክሽን ነው እየተካሄደ ያለው። እንጨቱ ምን እየሆነ ነው? ከኦክሲጂን ጋር እየተቀላቀለ ነው። እንጨት ውስጥ ያሉ ሚክስቸሮች ከኦክሲጂን ጋር እየተቀላቀሉ ነው። ስለዚህ ምን ይሆናል? ብርሃን እናያለን። እንጨት ሲነድ ብርሃን እናያለን፣ ሙቀት እናያለን። አንዳንድ ጊዜ ደግሞ ፍንጣቂዎች እንደ ፍንዳታ ወደ ድምጽ የሚቀየር ኢነርጂ ይታያል ማለት ነው። ስለዚህ ኬሚካል ሪአክሽኖች ኦልሞስት ኦል ማለት በሚቻል መልኩ they are accompanied by energy changes ኢነርጂ ቼንጆች ጋር አብረው ነው የሚሄዱት ማለት ነው። ከኢነርጂ ቼንጆች ጋር አብረው ነው የሚሄዱት። ሶ ኬሚካል ሪአክሽንስ based on the energy changes ኬሚካል ሪአክሽንስ ኬሚካል ሪአክሽንስ based on the energy change ወደ ሁለት ይከፈላሉ። based on the energy changes chemical reactions can be classified as exothermic or endothermic reactions. Chemical reactions can be either exothermic or endothermic based on what? The energy changes. So ምንድናቸው ኢንዶተርሚክ የምንላቸው? ምንድናቸው ኤክሶተርሚክ የምንላቸው ቼንጆች? Simply thermal means or term means heat. So exothermic means heat releasing. ከስሙ ራሱ እንደምናየው ኤክሶተርሚክ ነው። አንድ ሪአክሽን ካልን this is to mean reaction ኢነርጂ የሚሰጥ የሚያወጣ ነው ማለት ነው። ኢንዶተርሚክ ነው ስንል ኢንዶ means what? taking in. so ኢንዶተርሚክ ሪአክሽን ነው ካልን አንድ ሪአክሽን ኢነርጂ ወደ ውስጥ የሚያስገባ ሪአክሽን ነው ማለት ነው። ሶ ኬሚካል ሪአክሽኖችን ለሁለት ከፈልን፣ ኤክሶተርሚክ ኢንዶተርሚክ አለን። የነዚህ የኤክሶተርሚክ ባህሪዎች ምንድናቸው ወይም መገለጫዎቹ ምንድናቸው? ኤክሶተርሚክ ሪአክሽንስ ሪሊዝ ሂት ኢነርጂ ቱ ዘ ሰራውንዲንግ። ወደ አካባቢያቸው ሂት ኢነርጂ ይለቃሉ። ቅድም ያልኳችሁ የእንጨቱ ነገር መጣ። አሁን እንጨቱ ሲነድ ከፍተኛ የሆነ ሙቀት ይሰጣል። ያን ከፍተኛ ሙቀት ለማብሰል ለመሳሰሉት ነገሮች እንጠቀምበታለን። that heat, the energy produced by the exothermic reaction is a useful form of energy. ብዙ ጊዜ useful form of energy። ስለዚህ እንጨት በማንደድ ኬሚካል ሪአክሽን በማካሄድ ምግባችን እናበስላለን፣ ሙቀት እናገኛለን። so exothermic reactions release heat energy to the surrounding. the energy አሁን እንደዚህ ካልን we do have chemical reaction ላይ we do have two groups of substances አይደል? before the reaction ያለው substance reactant ይባላል። after the reaction ያለው substance product ይባላል። after the reaction ያለው substance product ይባላል። so energy ሲለቅ there is a heat difference, an energy difference between the newly formed substance, the product, and the reactant. the reactant አዲስ በተመረተውና መጀመሪያ ሪአክሽኑን የጀመርንበት ማቴሪያል ኦር ሰብስታንስ ኢነርጂ ዲፍረንስ ይመጣል ማለት ነው። ምክንያቱም ኤክሶተርሚክ ሪአክሽን ሪሊዝስ ሂት ኢነርጂ ቱ ዘ ሰራውንዲንግ። ሶ እዚህ የምናየው ይሄንን the energy of the reactant is greater than the energy of the product። ምክንያቱም መጀመሪያ ሪአክታንቱ ያለውን ኢነርጂ in the form of heat or in the form of light or in the form of electricity or in the form of sound ፕሮዳክቱ ሲመረት ሪሊዝ አድርጓል። ስለዚህ ሪአክታንቱ ያለው የነበረው ኢነርጂ ፕሮዳክቱ ካመጣው ወይ ፕሮዳክቱ ከያዘው ኢነርጂ ይበልጣል ማለት ነው። ይሄ በማን ኬዝ ነው? in the case of exothermic reactions.
Now the released energy is written on the right side, on the product side. ይሄ የሚያሳየን ምንድን ነው? ሪአክታንቱ ይሄንን ኢኩዌሽን ባላንስድ ነው ብለን ብናስብ፣ በግራም በቀኝም ያለው ሁሉ ነገር የተመጣጠነ ነው ብለን ብናስብ፣ ሪአክታንቱ ያለው ኢነርጂ ፕሮዳክቱ ካለው ኢነርጂ ስለሚበልጥ ኬሚካል ኢኩዌሽናችን ባላንስ እንዲሆን በዚህ በኩል ሪሊዝድ የሆነውን ኢነርጂ እንጽፋለን፣ ሂት ኢነርጂ እንጽፋለን ማለት ነው። ኦኬ ሶ ሂት ኢነርጂ እንጽፋለን። ሶ ቼንጅ ኢን ኢነርጂ የሚባል በኋላ እንመጣለን። ኦኬ ሂት ኢነርጂ እንጽፋለን። ይሄን ለማን ነው የምንጽፈው? ለኤክሶተርሚክ ሪአክሽን። ይሄ ወጥቷል፣ ይሄ ኢነርጂ ወጥቷል። ስለዚህ የፕሮዳክቱ ኢነርጂ ይሄ ባይኖር ማለት ነው፣ የፕሮዳክቱ ኢነርጂ ከሪአክታንቱ ኢነርጂ ያንሳል፣ ይሄ ባይኖር። ስለዚህ በግራና በቀኝ ያለውን የሪአክታንትና የፕሮዳክት ኢነርጂ እኩል ለማድረግ ያነሰው ላይ ሂት እንጨምራለን። ፎር ዘ ኬዝ ኦፍ ኤክሶተርሚክ የፕሮዳክቱ ኢነርጂ ስለሚያንስ ሂት በቀኝ በኩል እንጨምራለን ማለት ነው። on the product side as an example እንደ ምሳሌ የወሰድነው ካርበን ከሰል ሊሆን ይችላል፣ ቻርኮል ማለት ነው። ካርበን ሲነድ ኦኬ it forms carbon dioxide gas and ash ኦኬ ሶ ይሄ ካርበን ዳይኦክሳይድ ፎርም ሲያደርግ ካርበን ፕላስ ኦክሲጅን ካርበን ዳይኦክሳይድ ፎርም ያደርጋል፣ ሂት ኢነርጂ ሪሊዝ ያደርጋል፣ ሙቀት ሪሊዝ ያደርጋል። ስለዚህ የወጣውን ኢነርጂ እዚህ ጋር ይሄ ኢነርጂ ሲደመር እዚህ ካርበን ዳይኦክሳይድ ውስጥ ያለው ኢነርጂ እነዚህ ኦክሲጅን እና ካርበን ውስጥ ያለው ኢነርጂ ድምር ጋር እኩል ነው ማለት ነው። ኦኬ ያ ማለት ምንድን ነው? ይሄ ሂት ኢነርጂ ባይኖር ኖሮ ይሄ ሂት ኢነርጂ እዚህ ጋር ባይጻፍ በካርበን ዳይኦክሳይድ ውስጥ ያለው ኢነርጂ በኦክሲጅን ውስጥ ያለው ኢነርጂ ሲደመር በካርበን ውስጥ ካለው ኢነርጂ ያንሳል ማለት ነው። ስለዚህ እሱን ባላንስ ለማድረግ ሪሊዝድ የሆነውን ኢነርጂ እንደዚህ እንጽፋለን። ይሄ ሁሉ ለማን ነው? ፎር ኤክሶተርሚክ ታይፕ ኦፍ ሪአክሽንስ ኦኬ those which release energy to the surrounding as the reaction proceeds. so ሁለተኛው አይነት ሪአክሽን ቅድም ብለናል፣ ኬሚካል ሪአክሽኖች based on the energy change can be classified as exothermic and endothermic. So we do have the second type, the endothermic type of reactions. Endothermic, as the name implies, endo means what? Taking in, thermic means heat, energy. So እነዚህ ሪአክሽኖች endothermic reactions are reactions which absorbs heat energy from the surrounding. heat energy absorb የሚያደርጉ ናቸው። ኦኬ heat energy absorb የሚያደርጉ ናቸው። ወደ ኤክሶተርሚክ ልመልሳችሁና ሪአክሽኑ ሲካሄድ ለምሳሌ when carbon is burning, what will happen if you touch the process? በእጃችሁ ብትነኩት ምን ይሆናል? ከሰል ሲነድ ብትነኩት ምን ይሆናል? ያቃጥላል አይደል? means there is large amount of energy that is being released as the reaction proceeds. ሪአክሽኑ እየተካሄደ ከፍተኛ ኢነርጂ እየተለቀቀ ነው ማለት ነው። እነዚህ ኢንዶተርሚክ ጋር ስትመጡ since they absorb heat energy from the surrounding፣ ለምሳሌ ቴስት ቲዩብ ውስጥ ያለ ካርበን እና ሰልፈር እየተቀላቀለ ባለበት ሁኔታ ስትነኩት፣ ቴስት ቲዩቡን ስትነኩት ከሙቀት ይልቅ ወደ መቀዝቀዝ ነው የሚሄደው because it's taking in energy. ካርበን እና ሰልፈሩ ባዶ ቴስት ሌላ አንዳንድ ቴስት ቲዩብ ላይ አድርጋችሁ ብትነኩትና ይሄኛውን ብትነኩት በኋላ ፕሮዳክቱ ፎርም ሲያደርግ ብትነኩት this has cooler temperature. okay ቀዝቀዝ ማለት because it's taking in energy. now endothermic reactions are reactions that absorb heat energy from the surrounding. okay heat flows into the system, okay into the reaction. okay heat flows into the system from its surrounding. exothermic ላይ heat flows out of the system. okay እዚህ ላይ ግን heat flows into the system from its surrounding. so አሁን ሪአክታንቱ ከፕሮዳክቱ ያነሰ ሂት ኦር ኢነርጂ አለው ማለት ነው። because what? the product has absorbed or take in energy from the surrounding. ስለዚህ ይሄ ፕሮዳክት ካርበን ዳይሰልፋይድ የካርበን ዳይሰልፋይድ ኢነርጂ በሰልፈር ውስጥና በካርበን ውስጥ ካለው ኢነርጂ ይበልጣል። ስለዚህ አሁን ኢነርጂውን ባላንስ ለማድረግ ምን ማድረግ አለብን? የሪአክታንቱ ኢነርጂ ወይም የሪአክታንቶቹ ኢነርጂ ስለሚያንስ በሪአክታንቱ በኩል
ሂት ኢነርጂ እንጨምራለን to balance the energy of the system. So that carbon plus 2 molecules or 2 moles of sulfur plus heat implies carbon disulfide. Okay, carbon disulfide. So በዚህ መልክ ኢንዶተርሚክ እና ኤክሶተርሚክ ሪአክሽኖችን መግለጽ እንችላለን። ሶ ምንድን ነው ኢነርጂ ወጣ ገባ አለን አይደል? ሪአክሽን ሲካሄድ ኢነርጂ ይወጣል ይገባል አለን። ሶ ዋት ኢዝ ዛት አማውንት ኦፍ ኢነርጂ? ያ አማውንት ኦፍ ኢነርጂ ምንድን ነው? ሉክ ዲ አማውንት ኦፍ ኢነርጂ ሊብሬትድ ኦኬ ጊቭን ኦፍ ማለት ነው፣ የወጣ ማለት ነው። ኦር አብዞርብድ ባይ ኤ ኬሚካል ሪአክሽን ኢዝ ኮልድ ሂት ኦፍ ሪአክሽን። The amount of energy liberated or given off or absorbed by a chemical reaction is called heat of reaction or change in enthalpy for the reaction. Changing in enthalpy for the reaction, enthalpy, energy. So this is symbolized by change in H. Symbolu ይሄ ነው። The unit of change in H is kilojoule per mole. The unit of change in H is kilojoule per mole. ያ ማለት በአንድ ሞል ኦፍ ፕሮዳክት ኦር ሪአክታንት ምን ያህል ኢነርጂ ኢን ተርምስ ኦፍ ኪሎጁል ወጣ ገባ የሚለውን ነው የምናየው። ሶ ሂር ቼንጅ ኢን ኤች ኦኬ ቼንጅ ኢን ኢንታልፒ ኢዝ ዘ ዲፍረንስ ቢትዊን ዘ ኢነርጂ ኦፍ ዘ ፕሮዳክት ኤንድ ዘ ኢነርጂ ኦፍ ዘ ሪአክታንት። the energy of the reactant. So change in H ስንፈልግ እንዴት ነው የምንፈልገው? change in H is equal to, this is to mean that is, i.e. okay, change in H is equal to change heat of the product minus heat of the reactant. heat of the reactant. okay, ወደ ላይ ልመልሳችሁ። now እዚህ exothermic reaction ላይ what is the change in H of the reaction? ያ ማለት ናው እዚህ ጋር ሂት የጨመርነው የካርበን ዳይኦክሳይድ ኢነርጂ ኦር ሂት ከኦክሲጅን ሲደመር ካርበን ሂት ጋር ስላነሰ ነው። ስለዚህ ከካርበን ዳይኦክሳይድ ላይ የነዚህን ኢነርጂዎች ብንቀንስ what will be the result? definitely negative, because እዚህ ጋር ምን አለን? እዚህ ጋር here we have heat of the product, heat of the reactant. ስለዚህ heat of the product minus heat of the reactant is negative. okay, negative ነው። ምክንያቱም የሁለቱ ድምር የዚህና የዚህ ሂት ድምር ከዚህ ስለበለጠ ነው ባላንስ ለማድረግ ይሄን የጨመርነው። እዚህስ ጋር ብንመጣ እዚህ ጋር ኢንዶተርሚክ ሪአክሽን ጋር ብንመጣ የዚህ ኢነርጂ የካርበን ዳይሰልፋይድ ኢነርጂ ከኢነርጂ ኦፍ ካርበን ኤንድ 2 molecules or moles of sulfur ኢነርጂ ስለበለጠ ባላንስ ለማድረግ ይሄን ኢነርጂ ጨመርን። ስለዚህ ይሄ ባይኖርና የካርበን ዳይሰልፋይድ ኢነርጂ ሲቀነስ የነዚህ የሁለቱ ሰም ኢነርጂ ምን ይሆን ነበር? okay, let's see. if change in H is positive, then the reaction is an endothermic type of reaction. change in H ፖዚቲቭ ከሆነ ሪአክሽኑ ምንድነው? it's endothermic. if change in H is negative, which means if the heat of the product is less than the heat of the reactant, then the reaction is exothermic. The reaction is exothermic. አሁን ቀጣይ የምንመለከተው ኢነርጂ ዳያግራም ነው። እንዴት አድርገን ለኢንዶተርሚክ እንዴት አድርገን ለኤክሶተርሚክ እንሰራለን የሚለው እናያለን። look for endothermic reactions change in H is positive. ምክንያቱም ከሰራውንዲንጉ ኢነርጂ አብዞርብ ስላደረገ ፕሮዳክቱ የተሻለ ኢነርጂ ስላለው ኢነርጂ ኦፍ ዘ ፕሮዳክት ኦር ሂት ኦፍ ዘ ፕሮዳክት ማይነስ ሂት ኦፍ ዘ ሪአክታንት ፖዚቲቭ ነው። ቢካዝ ሂት ኦፍ ዘ ፕሮዳክት ኢዝ ግሬተር ዛን ሂት ኦፍ ዘ ሪአክታንት then heat of the product minus heat of the reactant is greater than 0, positive. This means the enthalpy of the system increases. The enthalpy of the system increases. Example አለን። ለምሳሌ when nitrogen reacts with oxygen to form nitrogen dioxide, okay, 66.4 kilojoule of heat energy is absorbed. heat energy ገባ. okay, so nitrogen react with
1 molecule of nitrogen, 1 mole of nitrogen react with 2 moles of oxygen to form 2 moles of nitrogen dioxide. Then change in P, change in H is positive 66.4 kilojoule per mole. ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? This change in H is equal to H of the product minus H of the reactant. Okay, H of the reactant. ስለዚህ ይሄ እንደዚህ ከሆነ ኢነርጂውን እንዴት ነው የምንስለው? ማለት ግራፉን እንዴት ነው የምንስለው? ኦኬ፣ ግራፉን እንዴት ነው የምንስለው? ሶ ይሄን ካልን ምን ማለት ነው? ሪአክሽኑ ሲጀምር ይሄ ኢነርጂ ዳያግራሙን ለመስራት የምንጠቀምበት አክሲስ ነው። ዋይ አክሲሱ የሚያሳየን አማውንት ኦፍ ኢነርጂ ነው፣ የኢነርጂውን መጠን ነው። ይሄኛው ሆሪዞንታል አክሲሱ የሚያሳየን ኮርስ ኦፍ ዘ ሪአክሽን ወይም ደግሞ ታይም ዲዩሬሽን ነው። ሪአክሽኑ በተካሄደ ቁጥር የምናየው ለውጥ ነው። ሶ ሪአክሽኑ ምን ሆነ? ሪአክታንቶቹ ሳምሃው ቅድም እንዳልኳቸው አብዞርብ ያደርጋል ኢነርጂ ብለናል። ይሄ ሪአክታንቶቹ የራሳቸው የሆነ አነስተኛ ኢነርጂ ነበራቸው፣ ናይትሮጅንም ኦክሲጅንም። ስለዚህ የሁለቱ ኢነርጂ ድምር ኢነርጂ አክሲሳችን ላይ እዚህ ጋር ነው ብለን እናስብ። ሶ ሪአክሽኑ እየተካሄደ ሲሄድ ኢነርጂው አሁን እንደማሳያችሁ እየጨመረ ይሄዳል። ኦኬ፣ አዲስ ፎርም የሚያደርገው ፕሮዳክት ኢነርጂ እየጨመረ ይሄዳል። ኦኬ፣ እየጨመረ የት ድረስ ይሄዳል? ይኸው ኢነርጂው እየጨመረ ይሄዳል። ምክንያቱም ከሪአክታንቱ ኢነርጂ የፕሮዳክቱ ኢነርጂ ይሄን ያህል አብዞርብ ስለተደረገ ይሄን ያህል ከፍታ አለው። ኦኬ፣ ሪአክሽኑ ከዚህ ወደዚህ ሁለት ኢንክሪዝ ነው የምናየው። ሆሪዞንታሊ ኮርስ ኦፍ ዘ ሪአክሽን ኦር ታይም ኦፍ ዘ ሪአክሽን ይጨምራል። ወደ ላይ ደግሞ አማውንት ኦፍ ኢነርጂው ይጨምራል። ስለዚህ ይሄኛው ፕሮዳክት 2 moles of nitrogen dioxide is a product። ስለዚህ ይሄ ፕሮዳክት ከዚህኛው ፕሮዳክት ሪአክሽኑ ኢንዶተርሚክ ስለሆነ ከፍ ያለ ኢነርጂ ነው ያለው። ከፍ ያለ ኢነርጂ ከመኖሩ በተጨማሪ ይሄ ፕሮዳክት ፎርም የሚያደርገው አፍተር ሳም ኮርስ ኦፍ ሪአክሽን አፍተር ሳም ታይም ዲዩሬሽን። ስለዚህ የሪአክታንታችን ኢነርጂ እዚህ ጋር አለ። የፕሮዳክታችን ኢነርጂ ከዚህ ከፍ ያለ ነው። በምን ያህል ከፍ ያለ ነው? በ66.4 ኪሎ ጁል ከፍ ያለ ነው። ይሄ ኢንታልፒ ኦር ቼንጅ ኢን ኢነርጂ ኢዝ the difference between heat of or energy of the product minus heat of the reactant አብዞርብ ስላደረገ እንደዚህ ከፍ ብሏል ማለት ነው። ስለዚህ ሪአክታንቱ ሪአክሽኑ ፕሮሲድ ሲያደርግ ሂት አብዞርብ አድርጓል። as a result the enthalpy of the system rise up to have this product ይሄ ለምን አይነት ሪአክሽን ነው? only for endothermic type of reactions። ለኤክዞተርሚክስ እስቲ እንመልከት። for exothermic reactions change in H is negative። change in H ለምንድን ነው ኔጌቲቭ የሚሆነው? ፕሮዳክቱ ከሪአክታንቱ ይልቅ አነስተኛ ኢነርጂ ስላለው heat of the product is less than heat of the reactant። ለምሳሌ እንመልከት። when carbon burns in oxygen to produce carbon dioxide 393.5 kilojoule of energy is liberated ማለት ነው it's to mean released given off ስለዚህ ይሄን ያህል ኢነርጂ ከወጣ heat of the or change in enthalpy or change in energy is equal to negative 393.5 kilojoule per mole because it's given off ወጥቷል ሄዷል። ስለዚህ here we have carbon plus oxygen then carbon dioxide gas። ስለዚህ እስቲ እንዴት ነው የምንሰራው? አሰብ አድርጉና ንገሩኝ። ቪዲዮውን አቆማችሁ መጀመሪያ እናንተ ሳሉት፣ ከዛ በኋላ ደግሞ የተሳለውን ለማየት ቪዲዮውን አንቀሳቅሱት። ስንነሳ እንደሰራችሁ ቶፕ አድርጋለሁ። ስንነሳ ምን ብለናል? ኤክሶተርሚክ ሪአክሽን ነው ብለናል። ኢነርጂ ሪሊዝ ያደርጋል ብለናል።
ሶ ዛት የሪአክታንቱ ኢነርጂ ከፕሮዳክቱ ኢነርጂ ይበልጣል። ኦኬ የሪአክታንቱ ኢነርጂ ከፕሮዳክቱ ኢነርጂ ይበልጣል። ሶ ኮርስ ኦፍ ሪአክሽናችን አለ። ስለዚህ ጊዜው በጣም አጭር ነው ይሄኛው ስንስል ኦኬ ኒርሊ ገና ሪአክታንቱ ተገኘ ወይ ተደባለቀ ብለን የምናስብበት ካርበን ፕላስ ኦክሲጅን ፕሮዳክቱ ደግሞ ፕሮዲውስድ የሆነበት ሳም ኮርስ ኦፍ ሪአክሽን ሄዶ ነው። ስለዚህ ይሄን ያህል ኢነርጂ ወጥቷል ማለት ነው። ስለዚህ ሪአክታንቱ ሂት ሪሊዝ አድርጓል። ሶ the ኢንታልፒ ፎልስ the ኢነርጂ ፎልስ የት ድረስ? እዚህ ድረስ ወረደ። ሶ በዚህ ኢነርጂ ፖይንት በዚህ ኢነርጂ ላይን እና በዚህ ኢነርጂ ላይን መሀል የ393.5 ኪሎ ጁል ልዩነት አለ። ግን ከሪአክታንቱ ኢነርጂ ሪሊዝ እያደረገ ኤክሶተርሚክ ሆኖ እዚህ ስለደረሰ ሶ ቼንጅ ኢን ኢንታልፒ ኢዝ ኔጌቲቭ 393.5 ኪሎ ጁል። ሶ እንደዚህ በማድረግ መጀመሪያ ኤክሶተርሚክ መሆኑን ኢንዶተርሚክ መሆኑን መለየት። ኤክሶተርሚክ ከሆነ የሪአክታንቱ ኢነርጂ ሁሌ ከፕሮዳክቱ ኢነርጂ ይበልጣል። ስለዚህ ኢነርጂ ፎል እያደረገ ኢንታልፒ ፎል እያደረገ ሂት ሪሊዝ እያደረገ ነው የሚሄደው። ኢንዶተርሚክ ግን ከሆነ የሪአክታንቱ ኢነርጂ ከፕሮዳክቱ ኢነርጂ ስለሚያንስ ኦኬ ከሪአክታንቱ ወደ ፕሮዳክቱ ከፍ እያለ የሚሄድ የሚያሳይ ኢነርጂ ግራፍ ይኖረናል። ስለተከታተላችሁኝ አመሰግናለሁ። ተመልካች አድማጮቼ እንግዲህ አሃ ብላችሁ አሃ ቲዩብ 24ን በማየት ለጓደኞቻችሁ ሼር እንደምታደርጉ፣ ሰብስክራይብ እንደምታደርጉ፣ ላይክ እንደምታደርጉ ተስፋ አድርጋለሁ። ከአሃ ቲዩብ ጋር ሁሉም ይቻላል። መልካም ጊዜ